ወረዳው ያለው አቅሙ በጣም ነው ደስ ይለኛል። እዛ ባለሙያዎች ወደ ውጭ እየወጡ እየሰሩ ምናምን ወደ ሜዳ እየመጡ ሰዎችን ሚሞራይዝ ምናምን ሲያደርጉ በሱ ምክንያት መሰለኝ ሁሉ ነገር ተቀየረ ና እዛ እፈልጋለሁ የወረዳውን አቅም ዘንድሮ እኔ በዚህ ዘርፍ በዚህም አቅም ከቀጠለ ሌላ ነገር መስራት ይቻላል። ወደሚቀጥለው እንደምናልፍ እርግጠኛ ነን፣ ሁሉን ነገር እናሳካለን። ግን ባለሙያዎችም ሁሎችም ከኛ ጋር ነበሩ፣ ድጋፋቸው በጣም አሪፍ ነው። ዘንድሮ ስፖርት ማለት እንዳጠቃላይ ለሁሉም ነገር ጤናም ነው፣ ሰላም ነው ያለው። ኢንተራክሽን ሰውን በሙሉ ያለውን ያስተሳስራል። ስፖርት ማለት ነው ሁሉም ነገር ነው። ስፖርት ሁሉም ነገር ነው። ሰላም ያመጣል፣ ጤናም ያመጣል። አንደኛ እንደ ቀበሌ ይመጣል። ስፖርቱን በቅድሚያ ምን አስገባል እንዲያገባን እንደ ኮማንድ ፖስት እንገመግማለን። እንደ ጉሩ ጋር ጠቅሎ እንዲገባ እናስደርጋለን። ስፖርትን በጣም ስፖርት በጣም ጤና ነው፣ ጥሩ ነው፣ አካል ብቃት ነው። እና ስፖርትን እኛ ልጆችን ጀምረን ስፖርት እንዲሰሩ ወደፊት ተጓደኛ ጋር አስተካክለው ብዙ ችግርም አለ ክፉም አለ፣ ያን እንዲወጡ ስፖርት ጠንክረው እንዲሰሩ እናደርጋለን። ፈራ አንዱ አለም እባላለሁ። የቋርት ወረዳ ወጣትና ስፖርት ኃላፊ ነኝ። በዋናነት ያው የዛሬው ጉባኤ የቋሪት ወረዳ 2014 በጀት ዓመት አፈጻጸምና የ2015 በጀት ዓመት እቅድ ትውውቅ የምናደርግበት ነው። 25ኛው የወረዳ ስፖርት ምክር ቤት ጉባኤ ያው በየዓመቱ የሚደረግ ነው። ይህን ስናደርግ ደግሞ በፊት የነበሩ ድክመቶችን አሻሽለን ጠንካራ ጎኖች የምናስከትልበትና ሌሎቹን ደግሞ ወደፊት የቅርቶ ጋር ግን በእቅዳችን መሰረት የወረዳችንን ስፖርት ከፍ ለማድረግ የምንንቀሳቀስበት ሂደት ነው። የዛሬው ጉባኤችን በዋናነት በ2014 ዓመተ ምህረት የነበሩ ክፍተቶችና ጠንካራ ጎኖች አሉ። ከጠንካራ ጎኖች ስነሳ በወረዳችን ላይ በ2014 ዓመተ ምህረት ከሌሎቹ በተሻለ ወይም ደግሞ የተሻለ እንደሰሩት ወረዳዎች አይነት በክለብ ደረጃ ቋሪት ወይም ገበዘ ማርያም ላይ ገነት አቦ ቀበሌ ሁለት ክለቦችን በተሻለ መልኩ ኬሚሴ ከነበረው የዞን የክልል ሻምፒዮና ላይ አሳትፈናል። በምዕራብ ጎጃም እንደ ምዕራብ ጎጃም አራት ክለቦች ናቸው የተሳተፉት። ከነዛ ከአራቱ ክለቦች መካከል ሁለቱ የቋሪት ወረዳ ክለቦች ናቸው፣ በዞን ደረጃ ማለት ነው። የዚህ ደግሞ ዋና ውጤቱ ምንድን ነው? የወረዳው በስፖርቱ ላይ የተሻለ እንቅስቃሴ ማድረጉ ነው። ይሄ ምክር ቤትም በዋናነት ተተኪዎችን ለማውጣት የስፖርት ምክር ቤቱ የሚንቀሳቀሰው የስፖርት ምክር ቤት የእግር ኳስ ፕሮጀክት፣ የአትሌቲክስ ፕሮጀክት እንዲሁም ደግሞ የትምህርት ቤት ውድድሮች፣ የመንግስት ሰራተኛ ውድድር አይነት እንቅስቃሴዎች ላይ ነው የሚሰራው። የባህል ስፖርት ላይ እንዲሁም ደግሞ እነዚህ የአካል ጉዳተኞች ስፖርት ላይ እነዚህ ላይ ነው የሚሰራው። ክለብ ላይ የለም የስፖርት ምክር ቤቱ። ግን ደግሞ ያው የእሱ ሙያ እንደመሆኑ የስፖርት የተቋም ሙያ እንደመሆኑ መጠን ከምክር ቤቱ ውጭ ቢሆኑም ደግሞ ጎን ለጎን አብሮ የማገዝ ስራ ሲሰራ ነበረ እና በዋናነት ከወረዳ አመራሩና ከአስተዳደር ምክር ቤቱ ጋር በጋራ በመሆን ይሄ ስራ ሲሰራ ነበር ማለት ነው። ያነበሩብን ድክመቶች ያው ተሳታፊውም ሲያነሳው እንደነበረው በ2014 ዓ.ም ውድድሮች ይደረጋሉ። እነዛ ውድድሮች ደግሞ ሳይቋጩ ይቀራሉ። ይሄ የዚህ ደግሞ ዋና ምክንያቱ ውድድር ኮሚቴ፣ ስልጠናና ውድድር ኮሚቴ በጣም ተሟልቶ ተጠናክሮ ባለመቀጠሉ ነው። እነዚህን ክፍተቶች ያው ልክ እንደተባለው ኮሚቴዎችን ማጠናከር ነው ራሱን የቻለ አሁን ከዚህ ከሳርባ አካባቢ ጋር ከሳር ጋር ምን ተያይዞ የተነሳው ነገር ኮሚቴዎችን ማዋቀር፣ ጨረታ ኮሚቴ ማዋቀር ነው። ጨረታ ኮሚቴ ተዋቅሮ በአግባቡ ፋይናንስ በአግባቡ በጀት በአግባቡ እንዲመራ ማድረግ መቻል ነው። አሁን ስፖርት ህዝባዊ ስለሆነ የተለያዩ እንቅስቃሴዎች በሚደረግበት ጊዜ ለስፖርት ለእግር ኳስ ለክለብ ሊሆን ይችላል፣ ለተለያዩ ክለቦች መዋጮ ሊሆን ይችላል። ሲያስፈልግ ወደ ህዝባችን ነው የምንሄደው። ያው መሰረታዊ ፍላጎቶች አሉ። ለእግር ኳሱ የተለያዩ አስፈላጊ ነገሮች አሉ። ለዛ ለማሟላት ህዝባችን ያስፈልገናል ከሚል የተነሳ ስለሆነ የምንሄደው በዛ ረግ ተረድቶ ድጋፍ እንዲያደርጉልን። ሲቀጥል ወጣቶች የተለያየ አልባሌ ቦታ ላይ ነው የሚያዘወትሩትና ከዛ ተቆጥበው ወደ ስፖርት ማዘውተሪያ ስፍራዎች በመሄድ የተለያዩ የስፖርታዊ እንቅስቃሴዎችን እንዲሰሩ እኛ እናመቻቻለን። ወጣቶችም ደግሞ ወደ ማዘውተሪያ ስፍራዎች በመሄድ ስፖርታዊ እንቅስቃሴዎችን እንዲያደርጉና ከተለያየ አልባሌ ነገር እንዲቆጠቡ
ማሳሰቢያ መስጠት እፈልጋለሁ።